He has the blood in his hand. He is a genocider. ዛዲግ አብርሃም እዚህ አለ። ይሄ ባንዳ ሌባ እንደዚህ ተዋርደ ሃይ ይሄ ነው አላ እንደዚህ ያ ነው ወር ነገር He's a genocider. He has the blood in his hand. He is a genocider. ዛዲግ አብርሃም እዚህ አለ። ይሄ ባንዳ ሌባ ላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የሰኪ ቤተሰቦች ሰላም ብያለሁ። ሰላማችሁ ብዙ ትርፍ ይበለልን። ታላቁ የኢትዮጵያ ተቃዎሞን በአሜሪካ ምን ገጠመው የሚለውን እስኪ እውነታውን ቪዲዮን እንከታተል ማለት ነው። እውነት በጣም ያሳዝናል። ተቃዎሞ ለሚስኪኖች አባት ነው። ተማሪዎች ምግብ በልተው እንዲማሩ ያደረገ ምርጥ ጀግና ኢትዮጵያዊ ነው እና እስኪ ቪዲዮን አብረን እንከታተል። ሀገራችን አላህ ሰላም ፍቅር ያድርግልን። ከሁሉም በላይ ግን መተሳሰብ፣ አንተ ትብስ አንቺ ትብስ ይበልጣል፣ ኢትዮጵያዊነት ይበልጣል። እና ስለ ፍቅር ስለ አንድነት ቢሆን ሁሉም አንደበት ላይ ቢኖር እንደው ኢትዮጵያ የት በደረሰች ነበር። በጣም ያሳዝናል። እስኪ እውነታውን ወደ ቪዲዮ እናያለን። አብራችሁን ቆዩ። በፖለቲካ ጥቅም ብላችሁ ህዝቡን ከህዝብ ስታጋጩ ስትከፋፍሉ ኖረው በቀያቸው እያባረራችሁ የእኛ የምትሉትን እያመጣችሁ እያሰፈራችሁ ለእነሱ ነው ምጮ ደዳውጡ ጠያቂ ላጡት እርዳታ የሚሰጣቸው ላጡት ለኢትዮጵያኖች እንሙሉ ነው የሚዞረው ከኔ ጋር እንዞራለን። ዞራን እንኳን እኛ እዚህ መዞር ምን ችግር አለበት? አንተ ወጣቴ ጋር ሚስተር አንተ ንጹሃንን ትገላለህ አይደል? አራት አመት ሙሉ ስትገል የኖርክ ሰው አልደከመህ? እንደዚህ ሆናችሁ እንደማቀጥሉ ነው የምነግርህ። ቀን አለው፣ ለሁሉም ቀን አለው። ሲሆን ሲሆን እንደ ሰይጣን መወገር ነው። እስክንድር ነጋ ምንም ያላረገውን ምንም ያላጠፋውን ቤተክርስቲያን ላይ ሰዎች ቤተክርስቲያናችን አይነካባሉ አስገድለ ሳትጠየቅ በፍርድ ሳትቀርብ ወታደር አዘህ እንዲገደሉ ያደረግ አንተ እስክንድር ለደሆች በጮኸ ለኢትዮጵያኖች በጮኸ እስር ቤት ሁለት ዓመት አስገብተህ ስታማቅ ነበር። ከአንተ ዛሬ አሜሪካን ውስጥ እንደ ልብህ እንደዚህ ትንፈላሰሳለ። ለሁሉ ግን ቀን አለው። አታይም እንጂ እንዴት ታያለህ? የምታየው ሁሉ እንዳንተ አይነት ጋንጊስተር ነው። አጭበርባሪ አስመሳይ ድራማ የምታውቁ መግደል ነው። ምን ታውቃላችሁ? እኛ አይነት ሰውማ እንዴት ታያለህ?